ብዓቕልን ብዝብን ከይትሓለና ንሰርሐ እዩ። ሰላም ጤና ይስጥልን የተከበራችሁ የቀንደል ቲዩብ ተከታታዮች፣ ቀንደል ቲዩብን ሳብስክራይብ፣ ሼር እና ላይክ እንድታደርጉ በአክብሮት እንጠይቃለን። የተከበራችሁ ተከታታዮቻችን፣ የኤርትራ የፍትህ ሚኒስቴር ከሚያዝያ 29 እስከ ሚያዝያ 30 ቀን 2024 ዓ.ም የተለያዩ አገራት የፍትህ ባለሙያዎችና ምሁራን ተሳታፊ የሆኑበት እሴቶችና ፍትህ በሚል መሪ ቃል በአስመራ አንድ ስብሰባ አስተናግዶ ነበር። ከነዚህ የውጭ አገራት እንግዶች አንዱ በትውልድ ኢትዮጵያዊ የሆኑ የቤልጅየም ሌበር ፓርቲ አመራር አባል፣ ጋዜጠኛ፣ ደራሲና ፖለቲከኛ የሆኑት ፕሮፌሰር መሐመድ ሐሰን ነበሩ። በአስመራ ፓላስ ሆቴል ተገኝተን ከፕሮፌሰር መሐመድ ሐሰን ጋር ያካሄድነውን ቃለ መጠይቅ ክፍል አንድ ባለፈው ጊዜ ዝግጅታችን አቅርበን ነበር። ለዛሬ ክፍል ሁለቱን ይዘንላችሁ ቀርበናል። አብራችሁን ቆዩ። እስኪ ፕሮፌሰር፣ ኤርትራ በ2018 ዓ ም የአዋቡን ተኩሶት እንደነበረ ከኢትዮጵያ ጋር ሰላምና ወዳጅነት ስምምነት ከተፈራረመች በኋላ በአፍሪቃ ቀንድ በርካታ አዎንታዊ ለውጦች መታየት ጀምረው ነበር። በኤርትራና በኢትዮጵያ በሶማሊያ መካከል የተፈረመው የሶስትዮሽ ግንኙነት ነበረ፣ በደህና ሁኔታ ሲቀጥል ነበር። የዚሁ አንድ መታያ ነው፣ የዚህ የቀጠናው ውህደት ወይ የቀጠናው ህብረት ማለት ነው። ይህ ኤርትራ ለቀጠናው ውህደት የምትወስደው መልካም ተነሳሽነት በምዕራብ ሀገራት የማይወደድላት ለምንድን ነው? እኔ እንግዲህ ቀጠናው ሀብታም ነው አልኩ፣ ህዝቡ ድሃ ነው። የቀጠና ህዝቦችና መንግስታት ተባብረው አብረው ከሰሩ የህዝቡን ኑሮ መለወጣቸው አይቀርም። ያንን ደግሞ በጥብጦ ዘርፎ ስትራቴጂክ አድርጎ ሚሊትሪ ቤዝ አድርጎ ሌሎቹንም ለመጣላት ይፈልጋል፣ ከዚህ ቀጠና ተጠቅሞ። ስለዚህ ይሄ ከሶስቱ የሶስትዮቹ ስምምነት አስመራ ላይ እንትን ሲል ተበሳጩ፣ በጣም አናደዳቸው። አፍሪካኖች እየተስማሙ ነው፣ ይሄ ትልቅ ማርኬት ነው፣ አብረው እንትን ካሉ በፈጣን ያድጋሉ። ስለዚህ በጫማቸው ውስጥ ጠጠር ማስገባት አለብን እንዳንራመድ። በጣም ቀኑ። ስለዚህ በተቻለ መጠን ያንን ለማፍረስ ወያኔ ጦርነት ማድረግ አለበት፣ ወያኔ ከስልጣን ከወረደ በኋላ ሸሽቶ ሄዶ ትግራይ ይመሽጋል። የኢትዮጵያ ዲፌንስ 80% ጀኔራሎቹ ትግሮች ናቸው። ራሱ ዶክተር አብይ ለፓርላማ የተናገረው 60% ኮሎኔልና ሌፍትናንት ኮሎኔሎች ትግሮች ናቸው። 50% ከሸለቃ በታች ያለው ኃይል ተዋጊዋል የትግራይ ልጆች ናቸው። እነዚህ ሁሉ ከነ ፖለቲሻኖች ተጠቀለሉና ስትራቴጂካል ዊዝድራዋል በእነሱ አመለካከት አድርገን ትግራይ ሄደን ሚሊሻ አቋቁመን አደራጅተን ምን ብለን ሁለት ጠላት የምንለውን ክፍል በአንድ ጊዜ እንመታለን። ሌላ መጠቀም የምንችለው በደንብ የታጠቀ የኢትዮጵያ ጦር ትልቁ ያለው ትግራይ ውስጥ ነው። ፌዴራሉ 32,000 ነው። ይሄ ደግሞ በደንብ የታጠቀ ነው። ከ32,000 10,000 እነሱ ናቸው። እነዚህ ደግሞ ወያኔ በሚያዘጋጀው ላይ ገቡ። እኔ ትዝ ይለኛል ስዬ አብርሃም፣ እኔ አዲስ አበባ ነበር በትግራይ ቴሌቪዥን በአማርኛ ፕሮግራም እኛ ጦርነት የምናቅ ሁሉም ነገር መፍታት የምንችል ኦልሞስት ሳይንቲስቶች ነን ለማለት ደረሰ። ግን አለ ኤርትራ አሁን ያለችበት ሁኔታ የ80 ዓመት ባልቴትና የ80 ዓመት ሽማግሌ ብቻ ነው ያለው። ወጣቱ እግሩ ወደ መራው ሄደዋል። ይሄ ሰውዬ አልኩ ነው የራሱ
ሁሉም ጥናታቸው እንደዛ ከሆነ ኤርትራን ያውቁ ማለት ነው እነዚህ ሰዎች። አዎ ማህይሞች ናቸው። ከዛ በመነሳት ከዛ ትምክት በመነሳት ነው ጦርነቱን ሲከፍቱ መጀመሪያ ያንን ጦር ከበቡና መሳሪያህን አውርደው 8000 ሸሽቶ ኤርትራ መጣ። የቀረውን ገደሉ። 10000 የነሱ ናቸው። ይሄ በጣም ሁለተኛ የነሱ ጌቶች በጣም ከረቦን ሲሰሙ ምናምን ድሮ ምናምን እነዚህ አፍሪካ ቀንድ ውስጥ እንደነሱ ተዋጊ የለም በጣም ተወርዋሪ የሆኑ ማደጋስካርን በተወስዳቸው ተወርሮ ይዋጋሉ የሚል የውሸት ሳይኮሎጂ ገንብቷቸዋል። ጦሩን ከመቱ በኋላ እነዛም ከሸሹ ሚሳይል ሰርትራ ላይ ወረዱ። አላርፍ ያለች ፍየል ይላል ሶማሌ የነብርን ራስ ሄዳ ትልሳለች። እንግዲህ የነብር ራስ ልሰህ የት እንደምትደርስ እሱ ራሱ የቻለ ጉዳይ ነው። እዛ ላይ እንተዋለን። የሚያሳዝነው ግን ከዛ ወዲህ ያለው የመጨረሻ ኦፌንሲቭ ሲያደርጉ እነዚህ ሰዎች ይያዙ ነበር። ጮር ልናልቅ ነው አመራራቸው ነው ማለት ልናልቅ ነው ጮሁ። ምን አሉ ጌታቸው ከጅቡቲ ይነሳና መቀሌ ያርፍና ይሰበስባቸውና ጅቡቲ ያመጣቸዋል። ከዛ ወዲያ አንዳንዶቹን ወደሚፈልጉበት ቦታ ልኮ ፕሪቶሪያ ሳውዝ አፍሪካ ይዘው ይችላል። ዶክተር አብይ አሸናፊ ነበሩ። ደወለላቸውና አንተምና እናንተም አለና አቀደባበረና ኑ ብሎ ጠረጴዛ ላይ አስቀመጣቸውና ሁለት ዘሆኖች ዲኮር የሚሰጥ የአፍሪካ ስምምነት እንደሚመስል ሁለት ዘሆኖች ወይንም ደግሞ እንትን አጠገቡ አስቀመጠ። ኦበሳንጆ እና ኡሁሩ እሱ ዲኮር ነው። ገንዘብ በልተዋል እኮ በዛ እዛ በመቆማቸውና ፎቶግራፍ በመነሳቸው ተከፍለዋል። በዛ በእንደዛ አደረጉና አስፈረሟቸውና የፕሪቶሪያ አግሪመንት ብሎ ሲወጡ ፈረንጁ ወረቀቱን ጠቅለል አደረገና ባግ ቆሻሻ ላይ ወረወረ። በሳምንቱ ናይሮቢ ላይ ይገናኛሉ ጦር የኢትዮጵያ እና ወይ ስምምነቱ ምንድን ነው የሚለው ዲሞቢላይዜሽን አንድ መሳሪያ ማስፈታት ሁለት ኢንተግሬሽን በናይሮቢ ስምምነት ላይ እሱ ነው ሙሉ አጠፉ አጠፉ ደመሰሱ። እሱ የሚፈልገው ግጭት እንዲነሳ ጥሩ ወያኔን ካቆሙ ኃይሎች አንዱ ፋኖ ነው። ትልቁ የስትራቴጂካል ሚስቴክ የዶክተር አብይ ያንን ሲወጋውና ያን ሁሉ ሰው ሲጨርስ የነበረው ምን ያለው ትቶ ፋኖን መሳሪያ አስፈታ። እሺ ፕሮፌሰርን ወደዛ በኢትዮጵያ ጉዳይ ላይ እንመጣበታለን። የወያኔ ስርዓት በኢትዮጵያ ሰራዊት ሰሜን እዝ ላይ አሁን ሲገልጹት እንደቆይት ማለት ነው ድንገተኛ የማጥቃት እርምጃ በመውሰድ ኢትዮጵያ ላይ ከፍተኛ አደጋ መጣለ ጊዜ ሀገሪቱና ህዝቧን የታደገው ኤርትራ መሆኑ የታወቀ ነው። ጠቅላይ ሚኒስትር አብይ ማለት ነው በተደጋጋሚ ኤርትራ የኢትዮጵያ የምን ጊዜም ባለውለታ እንደሆነች አፋቸውን ሞልቶ በአጽንኦት ሲናገሩ ነበረ። አሁን ከዛ በኋላ ግን ያ ሁኔታ ተቀይሮ ቃላቸውን አጥፈው ኢትዮጵያ በሰላም ሆነ በኃይል የወደብ ባለቤት መሆን አለባት ብለው መናገራቸው እንዴት ይመለከቷል? ወደ ኤርትራ እንጣጥረው። እነዛ ከኛ አካባቢ ሩቅ የሆኑ ክፍሎች ሀያላን የሚሉ አልተኙ። ወያኔውንም በእንቅልፍ አዝለው በዚህ ፖሊሲ ነበር። ይህም ጊዜ መጨረሻ ላይ እጃቸው ፈነዳና ልጁ ሞተ። አሁን በተቻለ መጠን ዶክተር አብይ እና ኤርትራን መራራቅ አለባቸው። ያ የተለመደ ባህላቸው ነው። አሁን ንፋስ ያገኙና ይገቡና ማራ
ዶክተር አቢ ከኤርትራ ጋር መቀራረብ የለበት ወነ አሜሪካ ፖሊሲ እሄ ስለዚህ ኤርትራን እና ኢትዮጵያን አይዞሌት ማድረግ አለብን የኤርትራ መለካከት ኢንፍሉዌንስ መምጣት የለበትም ኢትዮጵያ ውስጥ ብቻ ቆይ አይደለም ከሶማሊያም ጋር እንደዛ ነው የሚፈልጉት ግን አልተሳካም እንጂ ይሄ የነሱ ስትራቴጂ ነው ግን የሚያሳዝነው ምንድነው የቱክ የነዚህ ሀያኑን ስትራቴጂ ለ80 አመት ሲሰሩት የነበረውን ዶክተር አቢ አጥነቶ ተምረው መገምገም ነበርባት አለማወቃቸው እሳቸውንም ገደል ውስጥ ያስገባው ምክንያቱም ፋኖን አስፈታለሁ ፋኖ አደጋ ቢሆን ኖሮ ኤርትራኖች እና ከሱ ጋር ተመካክሮ አዲስ የአርሚ ሲቹዌሽን አብሮ ፈጥሮ ምክንያቱም የኢትዮጵያ ሁን ከጀነራል ጁላ ጀምሮ ጀነራል አበባ እኔ እኮ እዚህ አስመራ አግኝቻቸዋለሁ አይቻቸዋለሁ አብሮ እኮ ሲሰሩ ነበር አብሮ ትከሻ ለትከሻ ወያኔን ተታግሎ እንትን ብለዋል ብዙ እሴቶች ነበሩ የሚያስተሳስርና እንትን የሚል ያንን ወደ አንታጎኒዝም መቀየር ያ ጠላት ስላለ ያመለካከቱ ጥረት ገደል ከተተ ይሄ ነው እስኪ ፕሮፌሰር ኤርትራ የውጭ ሀገራት ጥገኝነትና መጽዋትን የሚጸየፍ መንግስት ያላት ሀገር ናት የተባበሩት መንግስታት ድርጅትን የሰላም አስከበረ ኃይል ከሀገሯ ያባረረች መጀመሪያ ሀገር መሆኗም ይታወቃል ይህ በወቅቱ እንደ እንግዳ ክስተት ነበር የታየው ካለፈው ቅርብ ጊዜ ወዲህ ግን እንደነ ኒጀርና ማሊ የመሳሰሉ የምዕራብ አፍሪካ ሀገራት እንደ ፈረንሳይ የመሳሰሉትን የምዕራብ ሀገራትን ከሀገራቸው የነበራቸውን ግንኙነት ማቋረጥ ከሀገራቸውም ያባረሯቸው አሉ ይህም አሁን ወደ ሰሜን አፍሪካ ሚዶ ቻድም እንደዚሁ የባዕድ ሰራዊቷም ከሀገሯ ወጥታለች እና ለዚህ ክስተት መንስኤው ምንድን ነው ይላሉ በመጀመሪያ ደረጃ ከመጀመሪያው ልጀምርና ይሄ ፒስ ኪፒንግ ፎርስ ተብሎ ከአልጀርስ ስምምነት በኋላ ዩኤን ፒስ ኪፕር 25 ኪሎ ሜትር 25 ኪሎ ሜትር የሚባል ሲባል ኤርትራ ለጊዜው ተቀብላ ነበር እነዚህ ግን በዩኤን ሽፋን የመጡት አንደኛ የኤርትራ ልጆች አዘዋዋሪ ነበሩ በማሸሸት ዋና አላማቸው ኤርትራ ውስጥ ቁጭ ብሎ መረጃ ማቀባበል የዩኤን ባንዲራ ለብሰው ግን ወንብድና የሚሰሩ ናቸው ኤርትራኖች በማስረጃ ነው ያስቀመጡት ስለዚህ እኛ ጋር አትኖሩም እናንተ ሂዱ እቃችሁንም ይዛችሁ ሂዱ ብሎ አሰናበቱ ከዛ ቤት ግን እንደዛ ያለች ይሄ ራሱ ደግሞ ያስቆጣቸው እንዴት ነው እነዚህ ሰዎች ቀደም አልቆ እኮ ሁለተኛው ላይ መማር እንችላለን ግን ክሩነን ያ ደግሞ ያንገበግባቸዋል ምክንያቱም እነሱ ብዙ ቦታ እንደፈለጉ እንደ ጌታ ሆኖ የሚያሽከረክሩ ነው እቃችሁን ውሰዱ ይሄ እንደውም ላንድ ክሩዘራችንና ላፕቶፓችን ምናምናችን ኮምፒውተሮቻችን እንስጣቸው ኖ አንፈልግም ወስዳችሁ ሂዱ ሸክማችሁ ማሰላም ሽጣ አንድ ላይ ጭናችሁ ሂዱ ወረበሎች ብሎ እንትን ስሏል ተመሳችሁ አሁን 60 ዓመት በላይ ሆኗል በላይ ነው አፍሪካ ነጻ ወጣች አሁን ያሉት ወጣቶች 40 ዓመት መታያቸው ኒጅ ቡርኪና ፋሶ ምናምን ይሄ የቅኝ አገዛዝ የፈረንሳይ ቅኝ አገዛዝ ወጥ እርር ብሎ ሰልችቷቸው ከሚገርመው ነገር የነሱ ገንዘብ ከፈረንሳይ ገንዘብ ነው የተያዘው በአንድ ጊዜ የፈረንሳይ ፕሬዝዳንት ዣክ ሺራክ ለህዝባቸው ንግግር አለ ስሙ ፈረንሳይ አፍሪካ የምትሰጠን ሰደቃ የቆመ ቀን ወዮላችሁ ጦርነት እንደሳለ ሀገራችን ከ470 ቢሊዮን ዩሮ በላይ ነው ሰደቃ ምንም ሰደቃ የሚወስዱት ከዛ አካባቢ አሁን ህዝቡ ነቃ አዲስ ወጣት ሆነ እኛ ሰደቃ አንሰጥም ንብረታችን አትዝርፉ ውጡ ኤርትራ ላይ የዛሬ 20 ዓመት ምናምን የሆነው አብዮታዊ ሰደድ ተለቀቀ እዛ አካባቢ ይኸው ሴኔጋላው በምርጫ ነው ሁለቱም ጠቅላይ ሚኒስትሩም ፕሬዝደንቱም እስር የነበሩ ናቸው ይሄ ምንድነው የሚያሳየው
የአፍሪካ ንቃቱ እየሰፋ እየመጣ ነው። ዓለምም ደግሞ እየተቀየረ ነው። ታሪክ እየተቀየረ ነው። እና እያየን ነው። ይሄ ዓለም ትልቅ ነገር አርግዛለች። እግሩ ነው ገና የወጣው። ሆዱም ጆሮውም ጭንቅላቱም አይኑም የወጣ ቀን ዓለም ተቀየረ እንዳያለን። ይሄ ነው የዓለም ሁኔታ። እሺ ፕሮፌሰር ምዕራባውያን በኤርትራ ላይ የሚያካሄዱት የማጠልሸትና አሉታዊ ፕሮፓጋንዳ አንጻር እነሱ ከሚያካሄዱት የማጠልሸትና አሉታዊ ፕሮፓጋንዳ አንጻር እርስዎ በተደጋጋሚ ኤርትራን የጎበኙ እንደመሆኑ መጠን ኤርትራ እዚህ ኤርትራ ውስጥ ያለውን ሰላምና መረጋጋት እንዲሁም ሀገሪቱ ውስጥ በውስጣዊ አቅም እየተከናወኑ ያሉትን የልማት መርሃ ግብሮች እንዴት ይገልጿቸዋል? ብዙ ጊዜ ኤርትራ መጣለው ልማቱን አያለው። ከኤርትራ ወዳጆችና ኤርትራ ሕዝብ ጋር ንግግር አደርጋለሁ። ስመለስ ምኖርበት ቦታ የሚጠብቀኝ ወሬ ደግሞ መጥፎ ነው። አንድ ጊዜ የዛሬ 14 ዓመት ነው ባለቤቴን በልጅማዊት ልጅ ሁለት ልጆች እንጂ መጣሁ። ኤርትራ ምናምን አሳየኋቸው። እንደገናም እንደዚህ መጥቻቸዋል። ልጆች ተማሩ። እኔ ብዙ ሳልናገራቸው የሚገርም ነገር እዚህ ያለው ሪያሊቲ አዩ። እዛ የሚነገረው ነው አዩ። ኤልያስ ቢሉታል ታላችሁ ታንዛኒያ ሄድ ነው ማለት አባባ አለኛ። የነዚህ ፈረንጆች ወሬ መቼም እነዚህ ሰዎች ይሰማሉ ብዬ አልገብትባል። እንዴት አልኩት ውሽታቦች ናቸው ሌቦች ናቸው። ኢምፕራክቲስ ሄደ ስታይ ሌላ ነው። ለዛ እኔ እዚህ ወዳጄ የሆነ ሚሸል ኮሎ እዚህ መተን ለሶስት ሰዓት ተኩል በላይ ፕሬዚደንት ኢሳያስን ኢንተርቪው አደረገ በ2010 አላ እሳቸው አንድ ጥያቄ ተጠየቁ። ምን አለ ፈረንጁ ፕሬዚደንት ኢሳያስ አፈወርቂ በኔ ሀገር ባህል የሴት እድሜና ደሞዝ አይጠየቅም። አረ ሳቁ እሳቸው። ደሞዝ ልንገርህ አሉት። እንደ እንጨማምረው ሁሉም መኪናውን ሹፌሩን እች ብታያትም እቤታቸው ቡና እየጠጣን ነው ያለ ገምት አሉት። $500 $500 ለሱ አንድ ሳምንት ወጪው። እንደውም የሶስት ቀን ወጪው። በኢንተርቪው እሳቸው ምን አሉ? እኛ ትልቁ ራዲዮ አንቆጣጠርም፣ ቢቢሲን አንቆጣጠርም፣ ቮይስ አሜሪካን አንቆጣጠርም፣ ሲኤንኤን አንቆጣጠርም፣ ምን አንቆጣጠርም፣ ያለችን አንድ ትንሽ መሳሪያ አንቻለሁ። አዎ ከመንሲ ማተህ ሲንግ ኢዝ ቢሊቪንግ ያችን ዶክመንተሪ አድርገን እንደ ፊልም አውጥተናል። አሁን ይታያል በእንግሊዘኛም በፈረንሳይኛ። ከዛ በኋላ ከኤርትራ ሶሊዳሪቲ ኮሚቴ ኤርትራን ቱር የሚል አደራጀን። ከጓደኞቼ ጋር በል ደግሞ ተራማጅ የሆኑ ዌብሳይት ከፈትም። ብዙ የሸባይት የሚወጣውን እንተረጉማለን በፈረንሳይኛ፣ በስፓኒሽ፣ በእንግሊሽ፣ በደች። የማስታወቂያ ሚኒስትርም አንዳንድ የሚያወጣውን ስቴትመንቶችን እንቀይራለን። ምንድን ነው ካመንሲ ሁል ሚሊዮን ሰው እንዴ ማምጣት አንችልም፣ ግን ካመንሲ ሪቨርስ እነሱም እንዲያነቡን። ምክንያቱም ውሸታም ጋዜጦች ካፒታ እነሱም እንትን የሚሉት ስለኛ ብዙ ጉዱፍ ነገር ያወራል። አትሊስት እኛ በአቅማችን በሚል ሶስት ጊዜ ካመንሲ እዚህ መጣ። አሁን የቅርቡን ልንገር። ያለፈው ወር ሁለት ጣሊያናውያን አንደኛዋ ካርላ ነው የምትባለው የዩሮፒያን ሚኒስትሮች ስብሰባ ቺፍ ካቢኔት ነች፣ ሌላኛዋ ፕሮፌሰር የሆነች
ሰራተኛ ክፍል ሲንዲካሊስትን ስፔሻሊስት ነች። ሌላ ፍሮም ደ ኔዘርላንድ ፕሮፌሰር የሆነች በጣም ኦፕን የሆነች እሷም የኤርትራ የሚባለው ምክንያቱም እዛ ሐመዱ ምናምን የሚባሉ ሽፍታ ወጣቶች የሚባሉ ረብሸው ነበር እና ኒውሱ ቴሌቪዥን ላይ ወጣ። ይህ እነዚህ ምንድነው ምናምን የሚል እኔ ኤርትራ ማየት አለብኝ ብላ እሷም ከኛ ጋር መጣች። ሁለት እናታቸው ኤርትራዊ የሆኑ አባቶቻቸው ፎሬነር ሲሆኑ ቤልጅየም የሚኖሩ የቤልጅየም ልጆች ግን የሰራተኛው ክፍል እንትን ሲንዲካሊስት ስለሆኑ እነሱም ጻፉልኝ እና እኛ መሄድ እንፈልጋለን ማየት እንፈልጋለን። በጠቅላላ ከፊሊፒንስ ሌላ የፊሊፒን ታጋዮችም ደወሉልኝና አንድ በጣም ወዳጅ አለ ጉዳዩን የሚያቀነባብረው ፍራንስ ዲማክ ደሚሉት ለሚቀጥለው የነጻነት ጊዜ ይዤው እመጣለሁ እሱና ባለቤቱ እሱን ኢንተርቪው ታደርገዋለህ በጣም ጥሩ ሰው በጣም በጣም ጥሩ ሰው እሱም አቀነባበረና 13 ሰዎች መጣ። ኤርትራን ዞር ሙሰዋ ፈሮ አዱሊስ ቆሄቶ አስመራ ከረን እንደገና ሙጸዋ አደረገ። ኮር ፕሬዚደንት ኢሳያስ ጋበዙ መራት አላ 3 ሰዓት ተኩል ከሳቸው ጋር ዲቤት አረ አላ ልክ እንደጨረስን ሳቸው ምራት ጋብዘን ካርላ ለከሰች እንደዚህ አይነት ሰው አፍሪካ ውስጥ አለ ወይ አለች። ያሳዘነን ግን አንስት በጣም ተመሰጠ በሁሉ ጥያቄ ላይ ነው ከዛ ጀምሮ ሳቸው ምን አሉ ጋዛ ዓለምን የሚቀይር ከሚገርመው ተመለሰ። አሁን የረዛ ጥያቄ በጣም ትልቅ ኢምፖርታንት ሆናል። ወጣቱንም በጣም ሞብላይዝ ያደረገ ነው። እነ ካርላን ምናምን ሄዶ ፓለስቲናኖቹን ወጣቶቹን አክቲቪስቱን ምናምኖቹን አነጋገሯቸው። የፕሬዝዳንት ኢሳያስን አመለከቱና ዝርዝር እንትኑ ይነግሯቸዋል። ሉሪ ገርማ ጧትና ማታ ነው እዛ የሚኖሩት እንደኔ ፓለስቲናኖች ገርሟቸው ቢላህ ያለክ ባርብኛ ኤርትራ ውስጥ ነው እየጠበቁ ከመንሲ የኛን ስም ሊያጎድፍ የነበረው የሁሉ ንብረት በራሱና አርማዳ የያዘው ወንጀለኛና ገዳይ መሆኑን ገዛና ዩክሬን ስካሪ ወለች። እስኪ ከዚህ አንጻራውን እነዚህ ምዕራባውያን አሜሪካ የምትገኝባቸው በአፍሪካ ውስጥ የነበራቸው የእጅ አዙር ቅኝ ግዛት እያጡት በመሄድ ላይ ናቸው ብለን መናገር እንችላለን። ንቀቱ ጀምሯል። ገጠሬ አይደለም መሆን የተማረው አፍሪካ ከወጣ ነፃ ከወጣ 60 አመቱ ነው። ኤርትራም ከ33 አመት ነው። እዚህ የሚማሩት ዩኒቨርሲቲ የገቡት ምናምን ምናምን እንደናይኖቹ አይደሉም። ንቀታቸው ሰፊ ነው። ይሄ ፌስቡክ እኮ የሚባል የደሃ ፕሬስ ሁሉን ኢኳል አረገ። ኦኬ ኢንፎርሜሽን ከየቦታ ይመጣል። እኔ እንደሚመስለኝ የሚያሳዝነኝ አገር ኢትዮጵያ ያን አይነት ሰዎች አለማግኘት ነው። ይህን የሚያክል ትልቅ አገር ይህን የሚያክል አገር ብዙ ህዝብና ብዙ ሀብት ያለው ፖለቲካ የሚያውቅ ታሪክ የሚያውቅ አመራር የሚያውቅ አመራር አለማውጣቱ ይኸው ዛሬ ኢትዮጵያ ያለችበት ሁኔታ ሌላ ጊዜ ስለ ኢትዮጵያ በዝርዝር እንጫወታለን በጣም ያሳዝነኛል። እህቴ ልጄ ምን ትለኛለች አባባ እኔ እኮ ወድሃለሁ አለች። ትልቅ ሴት ነች። እሺ አንድ ቀን ምን ትለኛለች
እኔ ሁሉ ጊዜ የምመኝልህ ለሀገር ጥሩ አመራር እንዲመጣ አይተህ ብትሞት ወዳለሁ አለች። እመኛለሁ ኢትዮጵያኖች ነቅተው ሰፊ ሆነው እኛ በመሐከላችን ይሄ የተረኛነት አመለካከት ዛሬ የሐማሴን ፋርማሲ ተረኛ ነው የሴንትራል ፋርማሲ ተረኛ ምናምን ፋርማሲ እንኳን ቢሆን ይገባኛል። ስርዓት ግን በተረኛነት ላይ ተመሰረተ። የትም አያራምድም። እስኪ አሁን ዛሬ ግንቦት 2 ቀን ነው፣ የኤርትራ ነጻነት ቀን ደግሞ ግንቦት 24 ነው። እርሶም በኤርትራ ነጻነት ቀን በዓል በተደጋጋሚ ኦፊሻል ሴሌብሬሽኑ ማለት ነው ተመልክተውታል። ያንን ግምት ውስጥ ማስገባት አሁንም ደግሞ ያው ምናልባት እድል ካጋጠመዎት እዚህ ይገኝ ይሆናል፣ ያ ሁሉ ግምት አስገብተው ለኤርትራ ምን መልዕክት ያስተላልፋሉ? እኔ ጥሩ ብዙ ጊዜ ተገኝቻለሁ። የግንቦት 24 በዓል ለእኔም በዓል ነው። በመጀመሪያ ደረጃ የኔ አመለካከት ነው ያ በዓል። የኔ ጓዶች ናቸው የተሰውም ከዛም በኋላም የኖሩ። ደስ ያለኝ ምንድን ነው በዚህ በአብዮታዊ አመለካከት ውስጥ ለብዙ ጊዜ በመቆየቴ ጓዶቼ የኤርትራኖቹ ሞቃዲሾም አብረን ነበርን፣ ብራስልስም አብረን አንዳንዶቹም ነፍስ ማር አርፍ ተሰውተዋል አርፈዋል። የኤርትራ ህዝብም አቁሙና ሬዚስተንሱን ይህን ከውጭ የመጣውን እንትን መክቶ የቆመበትን ታሪካዊ ጊዜዎቹን የሚደሰትበት ነው። ግን ስፒቾቹ ያለው ይገርመሃለሁ። ፕሬዚደንት ኢሳያስ በዛን ቀን ከዚህ በፊት ያደረጉት ንግግሮችና ያለፉት 2 ዓመት ያደረጉት ንግግር አገጣጥሞ ሰው እንዲያነበው ፈልጋለሁ። ለልጆቻችንም እነዚህን ንግግሮቻቸውን እስቲ አገጣጥሞ ምንድን ነው የሚለው ምንድን ነው የተፈለገው እዛ ላይ። ምክንያቱም እሳቸው ይህን እናልፋለን፣ ረጅም ጉዞ ይጠብቀናል፣ እናልፋለን፣ ይህን እናሸንፋለን፣ ቀጠናውም ይቀየራል፣ ግን ረጅም ጉዞ አለርት ነው። ስለዚህ ጥቂት ነገር ስላሸለፍን ሀላዋ አገኘን ብለን መዝናናት የለብንም። በደንብ መዝናናት የምንችለው የቀጠናው በጠቅላላ ህዝቦች ነፃ ሲሆኑ ነው። ይሄ ቀጠናው ደግሞ ሆርን ኦፍ አፍሪካ ብለው የሬድ ሲ ባዝን ምናምን ምናምን ሁሉ ስንደመር ነው። እና ማንኛውም ኤርትራዊ አማርኛ የሚችል የሚያዳምጠኝ፣ እባካችሁ ጊዜ ካላችሁ ያሉትን ያለፉትን የእሳቸውን ንግግርና ያለፉትን 4 ዓመት ንግግር አንድ ላይ እስቲ አንብባችሁ አመሳክሩት። ይህን ነው እኔ የምለው። ልጄ ስለምትወልድ ነው የሚሄደው እንጂ በቆየሁም ነበር። ለመላው የኤርትራ ህዝብ ጓዶቼ፣ ወዳጆቼ፣ ወንድሞቼ ቤቴም ስለሆነ መልካም ደስታ ይሆንላችሁ። ዓለም እየተቀየረ ነው። አንድ ትልቁ ባህላችሁ ሰብር ያዩ ስላላችሁ እና ሰብሩ ብዙ ነገር ያመጣል። እሺ ፕሮፌሰር፣ እስካሁን በኤርትራ ጉዳይ ነበር ስነጋገር የቆየ ነው። እስኪ አሁን የግድ ስለሆነ ወደ ኢትዮጵያ ጉዳይ እንሻገርና እንደሚታወቀው የወያኔ ስርዓት በህዝባዊ የተቃውሞ ማዕበል ከስልጣን ከተወገደ በኋላ ዶክተር አብይ አህመድ ወደ ስልጣን እንደመጡ ከኤርትራ ጋር የተፈራረሙትን የሰላም ስምምነት ጨምሮ አያሌ በበጎ የሚጠቀሱ እርምጃዎችን በመወሰዳቸው በመላው የኢትዮጵያ ህዝብ ታላቅ ተቀባይነት አግኝተው ነበር። ቅድም ሰው ጠቅሰውት ነበር። የሰላም የኖበል ተሸላሚ መሆናቸውም የዚሁ አንድ መታያ ነበር። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ 5 ዓመታት አካባቢ ያስቆጥረዋል። ያ መጀመሪያ ላይ የነበራቸው የህዝብ ተቀባይነት አሁን ከቦታው ላይ አለ ወይ? ይህች በሳቸው በመመራት ላይ ያለችው ኢትዮጵያ አሁን በምን አይነት ሁኔታ ላይ ትገኛለች? የተከበራችሁ የቀንደል ቲዩብ ተከታታዮች፣ ከቀንደል ቲዩብ በተጨማሪ ቀንደል ቲዩብ አምሃሪክ የተሰኘ ሌላ ተጨማሪ የአማራጭ ቻነል የከፈትን መሆናችን እየገለጽን
እነዚህኑ ቻነሎች ሰብስክራይብ ሼርና ላይክ ማድረጋችሁን አትርሱ ይላል። ከፕሮፌሰር መሐመድ ሐሰን ጋር ያካሄድነው ቃለ መጠይቅ ክፍል 3 በቀጣይ ዝግጅታችን ይዘን እንደምንቀርብ እየገለጽን የዛሬ ጠቅላላ ዝግጅታችን በዚህ እንቋጫለን። ሰላም ጤና ይስጥልን። بعلم بزبن بيتحللنا نسرعي